ሃይ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ይኸውላችሁ አሪፍ የሆነ የጆለሪ ስታይል ይዤላችሁ ቀርቤያለሁ። ሁሌ ልብስ ምናምን ነበር ማቀርብላችኋለሁ። ከልብስ እኩል ደግሞ ጆለሪ በጣም አስፈላጊ ነው፣ ጌጣጌጦች ከልብሳችን ጋር እና ዛሬ የአንገት፣ የጆሮ፣ የእጅ ሁሉም ነገር ይዤላችሁ ቀርቤያለሁ። የመጀመሪያውን ይዤላችሁ የቀረብኩት የአንገት ነው። የአንገት የመጀመሪያውን ይዤላችሁ የቀረብኩት ሰንሰለት ነው። ሰንሰለት በጣም ስታይል መጥቷል። ሰንሰለት በሁሉም ፋሽን ሾው ላይ መጥቷል። ትልቅ እንደዚህ ያለ ትልቅ ሰንሰለት መጥቷል። ላይክ ተለቅ ያለ ሆኖ በጣም ትልቅ። ሌላው ደግሞ መካከለኛ አይነት ሰንሰለቶች፣ የተለያየ አይነት ሰንሰለቶች፣ አንዳንዱ ተለቅ ተለቅ ያለ ሆኖ፣ አንዳንዱ ደግሞ ልክ እንደ ትዊስት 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 ያለ፣ አንዳንዱ ደግሞ ቀጭን ማለት ነው። አንዳንዴ እንደዚህ ደራርባችሁ ማድረግ ትችላላችሁ። አንዳንዴ ደግሞ ጀስት ብላችሁ አንዱም እንደዚህ ማድረግ ትችላላችሁ። ሰንሰለት በጣም ከመብዛቱ የተነሳ ለአንዳንድ እንደ የቦርሳ ማንጠልጠያ ሰርተውታል። ጫማ ስፒል ጫማ ላይ እንትን ብለውታል እና በኃይለኛው መጥቷል። እነ ዶልቺ ጋባና፣ ሻናል እና ሉዊስ ቮተን ላይ ራሱ ካያችሁት ይህንን በጣም በኃይለኛ አሳይተዋል። እኔ ደግሞ እሱን ተመሳሳይ አይነት ይዤላችሁ ቀርቤያለሁ። የመጀመሪያ ይኸውላችሁ ያደረግኩት የተለያየ አይነት ሰንሰለት ነው። ይታያችኋል አይደል? ሶስት አይነት ሰንሰለት ሆኖ ግን አንድ ነው፣ በአንድ ነው እንትን ያለው። ትንሽ ቆይት ብሏል ከእንትን ካልኩት ካገኛችሁት፣ እኔ እንጃ ግን ሞክሩ። አሪፍ አሪፍ ቆንጆ ቆንጆ አላቸው። ሰንሰለት ነው፣ በጣም ያምራል ስታይሉ። ሌላ ይዤላችሁ የቀረብኩት የአንገት ይህን ነው። ይኸውላችሁ ጀስት አንድ ወጥ ሰንሰለት ነው። ይህም ዛራ ነው። ኤችኤንኤም አላችሁ። በጣም ቆንጆ ቆንጆ የሰንሰለት አይነት አይቻለሁ። እና ከዚህ ሌላ ደግሞ የአንገት የመጣው እንቁ ሆኖ እንቁ ነው አለ የሚባል ፔር ነው የሚባለው በእንግሊዝኛ። እንቁ በተለያየ አይነት ስታይል አምጥተውታል። ልክ ከዚህ ከሰንሰለት ጋር የተቀላቀለ ማለት ቀላቅሎ አምጥተውታል። ሻነል ላይ በተለይ በጣም በኃይለኛው አሳይተውታል። ይሄ ፐርሚል ምላችሁ ከድሮ ጀምሮ በጣም ከድሮ ጀምሮ ከፋሽን የማይጠፋ ነው። የጆሮ አለ፣ የእጅ አለ፣ በተለያየ ለብራስሌት አድርገው ሰርተውታል። እና ይሄንንም ደግሞ ብትገዙ አንድ የምትገዙ ለሁል ጊዜ ይጠቅማቸዋል ማለት ነው። ስለዚህ ይህን ኢንቨስት ብታደርጉ ይህን ብትገዙ በጣም ጥሩ ነው። ሌላ የአንገት የመጣው ቀጭን ሆኖ ረጅም እዚህ ድረስ ነው የሚደርሰው እና ጫፉ ላይ የሆነ የልብ ቅርጽ ያለው አይነት ሆኖ ፔዳል ይሉታል እነሱ፣ ሀርት ፔዳል እዚህ ጋር ይደርሳል ማለት ነው። እና ጀስት ሲምፕል ነው ግን እዚህ ጋር የሆነ ትላለ እሱ አሪፍ ነው። ላይክ ይሄው እንደዚህ አይነት ሰንሰለት ማትወዱ ቱማች ጆለሪን ተማትወዱ ከሆነ ደግሞ ቀጠን ያለ እሱን ብትገዙ ቆንጆ ነው። ይሄን ያልኳችሁ የትም ቦታ ማየት ይችላሉ። ኤችኤንኤም ማየት ይችላሉ። በጣም በጣም ቆንጆ ቆንጆ ስታይል አላቸው። ሂዱና ሞክሯቸው፣ ይሄን ነገር ካሰባችሁ ማለት ነው። ይሄ ያልኳችሁ ረጅሙ ስታይል እስከሚቀጥለው አመት ድረስ በጣም ስታይል ነው። ይሄ ዊንተሩ በሙሉ እንዳለ ፋሽን ሾው ላይ ብታዩት እሱ ነውና አስቡበት። ይሄ ያልኳችሁ የሰንሰለት አይነቱ ሁለት አይነት ያልኳችሁ አንድ ላይ አድርጋችሁ ኢንቨስት ብታደርጉ ደግሞ ከአሁኑ እስከ ዊንተር ድረስ በኃይለኛው ትዘንጣላችሁ ማለት ነው። እኔ በጣም የአንገትም የጆሮም በጣም ወዳለሁ። እናንተስ እንዴት ናቸው? እስኪ አስተያየታችሁን ጻፉ። የሚቀጥለው ይዤላችሁ የቀረብኩት የጆሮ ነው። የጆሮ በኃይለኛው መጥቷል። የጆሮ ራሱ እንደዚህ እንዳደረግኩት ይሄ ካፊ ይባላል። ይኸውላችሁ ይሄ እንዳለ ማለት ነው። ይሄን እንደዚህ ማድረግ ትችላላችሁ። ሌላው ደግሞ የመጣው በጣም ትልቅ አንድ ሆኖ የተለየ አላለ አንድ ብቻ ለብቻው፣ ለምሳሌ አሁን ለብቻው ወይ ሶስት ማዕዘን ሆኖ የሆነ ቅርጽ ያለው ወይ የሆነ አበባ ሆኖ የተቀረጸ ሆኖ አንድ ለብቻ ማድረግ ትችላላችሁ። እሱ ደግሞ በየፕራዳ ላይ ዶልቺ ጋባና ላይ ሁሉም ላይ ታይቷል። ወይ ደግሞ አበባ ሆኖ ትልቅ ሆኖ ለብቻ፣ ወይ ደግሞ አንድ ታደርጉና በጣም ትንሽዬ ማለት ነው። ላይክ ባላንስ ማድረግ አንዱ ትልቅ አንዱ ትንሽ ማለት ነው። እሱም ራሱ በጣም ኃይለኛ ፋሽን መጥቷል። ይህን የሚመሳሰል እኔም ይዤላችሁ ቀርብ ያለው የመጀመሪያውን ይኸውላችሁ፣ ይህን ይዤላችሁ ቀርብ ያለው ሁሉንም ዲስክሪፕሽን ቦክስ ላይ ጽፍላችኋለሁ። ይሄ የገዛሁትን ማለት ነው። ይኸውላችሁ ይሄ ማለት ነው። አሁን ይሄ እንዲያርጋችሁ ማለት ነው። ጀስት አንድ እንዲደረግና በቃ ባዶ የሚደረገው ወይ ባዶ ወይ ደግሞ ልጥፍ ያለ የሆነች የጆሮ ማለት ነው። ያምራላል። በተለይ በሁሉም ፋሽን ሾው የታየው ይሄ ነው። እነ ፕራዳ ማሳይቶታል፣ እነ ዶልቺ ጋባና፣ እነ ሉዊስ ቪቶን በጣም ሁሉም ላይ ግን አሳይቶላል። ጆሮ የጆሮ እንዳልኳችሁ ወይ አንድ ለብቻ እንደዚህ ከሌላ ጋር ወይ ደግሞ አንድ ለብቻ አድርጋችሁ ማድረግ ትችላላችሁ። ወይ ደግሞ በጣም እንደዚህ ፍላወር የምትወዱ ከሆናችሁ ደግሞ እነ ዶልቺ ጋባና ያሳዩት አበባ ሆኖ እዚህ ጋር የሚደርስ እነ ሚሚዩም አሳይተውታል። ትልቅ አበባ እንደዚህ ሆኖ እዚህ ጋር የሚደርስ ማለት ነው። ወይ ደግሞ ትልቅ እንትን አይነት የተለያየ አይነት ጨርቅና ጆለሪ አይነት ሰርተው ግን እዚህ ጋር ይደርሳል እና እሱም ደግሞ በጣም ስታይል ነው። ከዚህ ሌላ ደግሞ ክብ ራሱ በጣም በኃይለኛው ስታይል መጥቷል ማለት ነው። ክብ ጆሮ ትወዳላችሁ? እኔ በጣም ነው የምወደው። ከበፊት አለ አሁንም እንደ አዲስ ነው ያመጡት። ይኸውላችሁ እንደዚህ ክብ ማለት ነው።
ይሄ ክብ ደግሞ በተለይ ደግሞ አንቶታል እንደዚህ አይነት ቅርጽ አይተም ግን ክብነቱ አልተው ማለት ነው። ስለዚህ ይሄም ፋሽን መጥቷል። ይሄ የሆነው ደግሞ ሌላ አይነት እዚህ ላይ ደግሞ የሆነ የተለየ ዲዛይን የሚያደርጉበታል። አንዳንዴ ልክ እንደ ጥጥ ይመስል አንዳንዴ ደግሞ ሌላ አይነት ዲዛይን ግን ስቲል ክብነቱን የማይተው ማለት ነው። ይሄ ራሱ እስከ ዊንተር ድረስ በጣም ኃይለኛ ስታይል ነውና ብትገዙ ኢንቨስት ብታደርጉ በጣም ቆንጆ ነው። ይሄ H&M አላቸው። H&M በጣም ቆንጆ ቆንጆ አላቸው። ሌላ የጆሮ ሳልጨርስ ልነግራችሁ ፈለኩት። ይኸውላችሁ ያገኘሁት ጆሮ ወይ ይታያችኋል ይላችሁ ዝም ብሎ ሰው ሆኖ የሚያምር ማለት አያምርም? ይሄ H&M ነው የገዛሁት። የጆሮ አንዳንዴ የሆነ ስታይሉ ሌት ሲል ያምራል። ይሄ ትልቅም አላቸው ከዚህ። እኔ ግን ይሄ መካከለኛውን ነው የገዛሁት እና ይሄ ራሱ በጣም ነው የሚያምር አይደል? አያምርም? እንዲያርጋችሁ ወይ አንድ ወይ ሁለት ይሄን ማድረግ ትችላላችሁ። ግን ካራክተሩ በጣም ደስ ይላል። እንትኑ ሌት ያለ ስላለ እንትን ያልኩት እንዴት ነው? ፕሮግራሙን እየወደዳችሁ ነው? ከወደዳችሁት ላይክ እና ሼር ማድረግ አትርሱ። አዲስ የገባችሁ ሰብስክራይብ በማድረግ ደውላ በመጫን ሰብስክራይብ በማድረግ ቻናሌን እንድታግዙኝ ቻናሌ ትልቅ ለማድረግ ነው ማስበው። አብራችሁኝ የቆያችሁ ሰብስክራይብ ያደረጋችሁ ኮሜንት የጻፋችሁኝ ደግሞ በጣም ነው ማመሰግን። አሁን ደግሞ ከዚህ ሌላ የአንገት ሆኖ ደግሞ የተለየ ደግሞ አሳያችኋለሁ። የአንገት ሆኖ ምን አይነት አለ መሰላችሁ? ሌላ ደግሞ እንዲሆኑ እንዲመጣና ልክ እንደ የእጅ እንደምናስገባው ማለት ነው። ግን የአንገት ነው እንዲመጡ እዚህ ጋር ጸጥ ይላል። ወይ ደግሞ እንደ ቾከር ሆኖ የቅድም ያልኳችሁ ሰንሰለት ነው። ግን ይሄ ሰንሰለት አለ እንዲመጡ ብዙ ጊዜ እንዲያርጉ የሚታሰር አለ ማለት ነው። ወይ ደግሞ አጭር እዚህ ጋር በቃ አጭር መጥቶ እንደዚህ ብሎ አጭር ይመጣል እና እሱን የሚመስል ይወላችሁ። ይሄን ይዤላችሁ ጋር ያለ እኔ እንደማየው ከታያችሁ ይሄን በጣም ነው የምትወዱት። የሆነ ሼል ነው ግን አጠር ያለን ይወላችሁ እንዴት እንደሚያምር። ይሄንንም ኤች እንደም ነው የገዛሁት። አሁን አለ በቅርብ ጊዜ ነው እንትን ያልኩት። እንዳልኳችሁ ዲስክሪፕሽን ቦክስ ላይ እጽፍላችኋለሁ። እንዴት ነው እስካሁን ድረስ ጊዜውን የወደዳችሁ ኮመንት ላይ ፈልጋሉ። ይሄኛውን ሁሉም ነገር ያሳያችሁ። እኔ በጣም ጆሎሪ እወዳለሁ። ልክ በቃ ከልብስ እኩል ነው ጆሎሪ እማየውና ጌጣጌጥ የምወደው። እናንተስ እንዴት ናቸው? ኮመንት ላይ ጻፉልኝ። በጣም ደስ ይለኛል ኮመንት ላይ ተጽፉልኝ። ምክንያቱም እንዴት የትኛው ወደዱ የትኛው እንትን አሉ ማለት ፈልጋሉ ማወቅ ፈልጋሉ። ሌላ ከዚህ በኋላ ይዤላችሁ የቀረብኩት ቀለበት ነው። ቀለበት በኃይለኛው ነው የመጣው። ይኸውላችሁ እንዴት አድርጌ እንደማሳያችሁ አላውቅም። ይታያችኋል። የተለያየ አይነት ካራክተር አለው። ይኸውላችሁ የተለያየ አይነት ይኸውላችሁ፣ አንዱ ይኸውላችሁ ጥቁር፣ አንዱ የሆነ እንደዚህ ያለ ነገር፣ አንዱ ሶስት ማዕዘን፣ አንዳንዱ ጀስት ሲምፕል፣ አንዳንዱ ደግሞ ጀስት ሪንግ ዝም ብሎ ሰንሰለት ይመስል እና ይሄ ቀለበት በጣም በጣም አስፈላጊና ቆንጆ ነው ብዬ ነው እኔ ማሰው። ይሄ ሲልቨር ነው። ሲልቨር ብዙ ጊዜ እንደዚህ አይነት ጥቁር ነገር ስንለብስ ሌዘር ነገር ጂንስ ቲሸርት ምናምን ለብሰን በምንወጣበት ሰዓት ጀስት አለን ሪላክስ ያለው አለባበስ ብንለብሰው እንደዚህ አይነት ሪንጎችን አድርጎ ብንወጣ ብናደርግ በጣም ያምራል። ለለበስ ነው ሊፍት ነው የሚያደርገን። ሌላው ደግሞ ይኸውላችሁ ይሄ ያደረግኩት ይኸውላችሁ ሁሉንም ኬት እንደገዛው እንትላችኋለሁ፣ ዲስክሪፕሽን ቦክስ ላይ ጽፍላችኋለሁ። ጀስት እዩት ይኸውላችሁ ምንም አይነት ካራክተር እንዳለው ይኸውላችሁ። ይሄ ሰንሰለት ነው። ይሄ ደግሞ ትንሽ ወጣ ያለ ሆኖ እንደዚህ ሆኖ እንደዚህ ያለ ቀጣል ይመስል ሆኖ ለየት ያለ ነው። ይሄ ደግሞ ጥፍጥፍ ያለ ነው። ይሄም ሰንሰለት ነው እና የተለያየ አይነት ካራክተር ነው። ግን አንድ ላይ እንደዚህ አድርገን አያምርም? ይኸውላችሁ አለ ይላችሁ፣ ይሄ ያምራል። ይሄን ሌላ ይዤላችሁ የቀረብኩትም የእጅ ይኸውላችሁ፣ እንዴት አድርጌ ላሳያችሁ? እኔ እንጃ ሜቢ ቆይ ከዚህ ጋር ኮንፊውዝ እንዳትሆኑ። ግሪን ነው ይኸውላችሁ፣ ይታያችሁ ብሉ ሆኖ የተለያየ ያለው ይሄ ራሱ ይላችሁ። አንዳንዱ ነጠብጣብ አለው፣ አንዳንዱ የልብ ቅርጽ ሆኖ በግሪን አለው፣ አንዳንዱ በነጭ ፈርጥ ፈርጥ አለው፣ አንዳንዱ ደግሞ ጀስት ጎልድ፣ አንዳንዱ ደግሞ የቀለበት የሆነ ቀለበት ሆኖ ግን የተለየ አይነት። ይሄም ልክ እንደዛ ነው። ይሄ እንዳለ ጎልድ ነው፣ ወርቃማ ነው፣ ግን የሆነ ይሄኛው የግሪን እንትን የተለያየ አይነት ስታይል ነው። በዛ ነው የወደድኩት በጣም እና ይሄ አምስት አታችን የሚከት ነው እና ከዚህ ጀምሮ እስከዚህ ድረስ እየደራረባችሁ ማለት ነው
እንትን ይያላችሁ ማድረግ ይችላልላችሁ አስር ታላችሁና አያስጠላም በጣም ደስ ይላል በጣም ቆንጆ ያምራል ይሄ ኤችኤል የሚገዛውላችሁ እና እንዴት ነው ወደዳችሁት ወይ እኔ በጣም ቀለበት ወዳለሁ ጌጣጌጥ ወዳለሁ እናንተም እንደምትወዱ ተስፋ ይኖረኛል የመጨረሻ ጌጥ ይዤላችሁ የቀረብኩት የእጅ አምባር ነው የእጅ አምባር በጣም በጣም ስታይል ሁሉም ላይ ታይናል በተለይ ቻናል ላይ አሳይተውታል እነ ቡልበሪ ማሳይተውታል እና ያሁኑ ካፍ ነው የሚሉት እነሱ የእጅ አምባር ትልቅ ነው አሁን ያመጡ በጣም ሂዩጅ ነው በቃ ይሄን ይሄን ያካክላልና ሁለት አንድ ላይ ማድረግ ይችላልላችሁ ሲልቨር ካለ ሲልቨር ካልሆነ ደግሞ ጎልድ እና ሲልቨርም ማድረግ ይችላልላችሁ አንዳንዴ ደግሞ ልክ እንደሱ ሆኖ ቀጠን ያለ ሆኖ እዚ ላይ አሁን ለምሳሌ ይሄን እንደዚህ አይነት ቶፕ ካረጋችሁ እዚ ላይ ለብቻው ማድረግም ትችላላችሁ ለክ የሆነ ቀሚስ ወይ ቶፕ ነገር አርጋችሁ እሱን ማድረግ ትችላላችሁ ይሄ ካፍ ያልኳችሁ የእጅ አምባር ሌላው ደግሞ ይሄ ከቾከር ሌላ ይሄ ሰንሰለት ያልኳችሁ አንገት ላይ ከሱ ሌላ ደግሞ የእጅ መንጦ በተለይ በጎልድ ነው ብዙ ጊዜ ካቶሽ ላይ ያዩት እና እሱ ራሱ የእጅ አምባር ራሱ በጣም ባይለኛው መጥቷል እንደዚህ አይነት ትልቅ ማድረግ ማትወዱ ደግሞ በጨሌ በመናም የተሰራለ ማችም ያድርግ ያንገት የጆሮ ይሄኛው ማለት ነው የተለያየ የበጨሌ ተሰርቶ በገመድ ተሰረ በጣም ደስ ይላል አንዳንድ ሴቶች ደስ ይለኛል እንደዚህ አይነት የሚያደርጉና በተለይ እንደዚህ ሳመርባው ስስቀሚስ ነገር ለብሳችሁ እንደሱ አይነት አምባርና ምን ነገር አርጋችሁ እኔ አለባበሳችሁ በጣም ነው የሚያሳምረው እና ይሄም ደግሞ በጣም ስታይል መጥቷል እንግዲህ አይ ሆፕ ፕሮግራሚን እንደምትወዱ ተስፋ አለኝ አብራችሁን ስለቆያችሁ በጣም አመሰግናለሁ በሚቀጥለው ደግሞ ሌላ ስታይል ይዤላችሁ እቀርባለሁ ቻው ባይ ደህና ነው